ወደ ገለልተኛ አለማርያም በሳለምን ቢል ጥሩ ነው እኔ አልሰማው ማለት ስለዚህ እሱን ቁጭ አርገውት ስራውን የሚሰሩት እንደ እንትና ናቸው በቃ ነገታቸው ረዳ አሰፋ አለማርያም በሳለም ምንም የማይቀው ነገር የለም ማን ይፈርም ያቀው ነገር የለም ምን ይሰራ ምን ያቀው የለም መቲክ ምን ይሰራ ምን ያቀው ነገር የለም ምን ይወጣል ምን ይገባል ምን ያቀው ነገር የለም ኢትዮጵያን በነሳችን የተጫወቱባት እንደዚህ ያረኩ ነው ስለዚህ እንዲህ አይነት ሰው ካገኙ ወደ ስልጣን ያመጣዋል አሁን የቤርሻንጉል ሰውዬ the same thing ነው ወይ ያኔ አመጡ አስቀመጠው በቃ ታይቷላችሁ ዜጎችን ያሳረዳል ክልሉ ሌሎች አካባቢዎች ገብተን ስራ እንስራ ሲሉ ኖ ነው ይችላል ይላል እንዲህ አይነት ሰዎችን ፈጥሮልናል ስለዚህ ኢትዮጵያ አይነት ህልና ሳይሆን ቦርጭ ያለ ሰው ብቻ ተፈጥሯል በአገራችን ስለዚህ ወያኔ መሆን ህልና ያስፈልገን ወያኔ ለመሆን ቦርጭ ብቻ አይኖር ለመጫን ግን ዝግጁ መሆን አለበት የሚሉትን ነገር ሁሉ ለመጫን በቃ አንተ እንደዛን ጠንካራ ትክሻ ካለ ደንበኛ ወያኔ መሆን ይችላል እንደሰው ግን ትንሽ አስባለሁ ግን ይቱመርሽ ይወጋ ባሩታል በቃ እንደሰው እንድታስብ አይፈቅዱልም ሰውኛ ነን ብለው የሚያስቡት ወያኔዎቹ እኛ ብቻ ነን አንተ መሸከም ብቻ ነው ያለብህ ይሏል አዴፓን ያደረጉት እንደዛ ነው ኦፒዲዮን ያደረጉት እንደዛ ነው ዲሄዴ ግን ያደረጉት እንደዛ ነው እና አባቶ ኪሾ ሰው መሆን እንፈልጋለን ሲሉ ቄታቸው መርፌ ተወግቶ ለዛ እና ታምራት ላይኔ ሰው መሆን እንፈልጋለን ሲሉ ሙስና በልታሉ ለቄት መርፌ ተወግቶ ለዛ እነኩማ ደመቅሳ ሰው መሆን እንፈልጋለን ሲሉ ቄታቸው መርፌ ወክተው ኢሚግሬሽን አንድ ኦፊስ ላይ ዝግ ቢሮ ቁጭ አረጉት ለሁለት አመት ከቤቱ አይንቀሳቀስም ከሚስቱ ጋር አይገናኝ ነበር ታየ ነው የሚባለው አሁን ነኩማ ደመቅሳ ያሉት ለሁለት አመት እዛ ቤት ይኖር ሚስቱ ጋር መገናኘት አይችልም የተፈጸመው ግፍ እኮ ቀላል እንዳይመስላችሁ እነሱ ግን ሞራል የላቸውም ይሄን ለመናገር ኩማ ደመቅሳን አሁን ይሄደን ነው ከሻቢያ ያመጣው ሻቢያ ነው ማረከው ከሻቢያ 1974 በኢትዮጵያ ቆጣጥር ተደራድሮ ምናምን ያመጣቸው እና አባዱላ ምናምን ኦኬ ስለዚህ ምንድነው ሰለዋቸውና ተሰልበው በቃ በወያኔ ነው የሚመሉት በምንም ታም አባዱላ አይታቸዋል ኢያደግ ዶሮ እንኳን ስትሞት የሚያዝን ድርጅት ነው ያለው አባዱላ ገመዳ ስለዚህ ከሰውየው ዶሮ ይሻላል ማን ይሻላል አንድ ጊዜ አንድ ነገር ልንገራችሁና ተረት ተረት እንዳይመስላችሁ እነቴን ነው አሁን ወያኔ ጀነራል ነው ሌተናል ጀነራል አብርሃ ይባላል እና በኢትዮ ኤርትራ ጦርነት ዘመቻ የተብዬ ዘመቻ ነበር ለሁለተኛ ዙርና አንድ ጊዜ ዘመቻው ውስጥ ደርሰን የሚሰለጥ ነው ኃይል እንትን ይባላል ፊት አን ፊት የሚባል የሚለዩ ኃይሎች አሉና ብርሸለቆ ሄድን እና እዛ ስንሄድ ትንሽ ትንሽ የድልድይ ያለች በእንጨት ተሰርታ ምትሻገራት መኪና የሚሄድበት የእንጨት ድልድይ ነች እና አንድ ገበሬ አያ ጭኖ በዛ በኩል ይመጣል ይሄ ደግሞ ጀነራሉ በኮብራ መኪና በዚህ ይሄዳል ድልድዩ ጠባብ ነው ማስተላለፍ አይችልም እና ቀድሞ የገባው ገበሬው ነው አያዋን እየነዳ የተጫነች አያነች እየነዳ ቀድሞ ገብቷል ድልድዩ ላይ እነዚህ ደግሞ ተመልሰው ገቡና ተፋጠጡ መተላለፍ አይችልም ገበሬው ምን ቢሎ ጥሩ ነው መሰላችሁ ጌታው ከአያዋ አንተ አትሻልም አለው እና እሱ ለጊዜው ቶሎ አልገባውም በዛን ሰዓት ከአያዋ አንተ አትሻልም እሷን ሰሳነች አንተ ደግሞ ሰው ነህ እሷን እንብታሳልፋት እዛ ቆመ ምን ችግር አለው ማለት ነው እና በህይወት ያረሳውም ያን ልጅ ያኝት ነው እነኚህ ሰዎች ከሃያ የሚሻል ሰዎች አሉ እንኳን ሳሳሰባቸው አሁን አባዱላ ገመዳ ኢያደግ ለዶሮ ነፍስ እንኳን የሚቆረቆር ነው ብሎ ሲናገር ያሳፍራል አላሁን በህይወት እንዴት ነው የሚያያቸው እነዚህ የለውጥ ኃይሎች ጓደኞቹን እንዴት ነው የሚያያቸው እናንተ ሰው ናችሁ ነው አውሬ ነኝ ነው የሚላቸው ወይስ ምንድነው የሚላቸው ምን ነው ነገር ያሳፍራል ለልጆች ምንድነው የምታሳያቸው
ኃይለ ማርያም ደሳለ እኔ ስለሱ የሱ ሚስት ለኔ ታሳዝነኝ ነበር። ይሄን ነው ወይ ባሌ ብላ መስኖሮ ብለ ታስባለ። ልጆቹ ይሄ ነው ወይ አባቴ ምን አለ ተተው ሌላ ስራ ብትሰራ ለምን አይሉትም? ቤተሰብ ከሆኑ ማለት ነው። ምናልባት መጨረሻ የሚለቀቀበት ያ ተጽኖ ሊሆን ይችላል። ህልናን ሽጠህ ከኖርክ ወያኔ መሆን ትችላለህ። የወያኔ ፕሪንሲፕል ያ ነው። ሰው ነኝ ካልክ ግን ከወያኔ ጋር መስራት አትችልም። ስለዚህ ኢትዮጵያ ውስጥ ይህን መከራን ያሳልፍ ነው። ኢትዮጵያ ውስጥ የትም በቃ ኩበይትም ትምህርት ቤቶች እኮ ሁሉ የሚታመሱት ነው። ዩኒቨርሲቲ ውስጥ ይገቡና የማይመረቁ ተማሪዎች በየአመቱ ሁሌም አሉ። እዛ ሰዎቹ እየተቀያየሩ የሚማር ተማሪን ይሰልላሉ። የትኛው ነው ጎበዝ ተማሪ፣ የትኛው ነው ጠንካራ ተማሪ? የሆነ ነገር ያደርገዋል። ጎበዝ ነው ብሎ ከእነሱ ዘር ውጭ የሆነ ከሆነ መድኃኒቱ ያጠጠዋል፣ ያበላሸዋል። መጨረሻ ላይ መመረቂያ ደረጃ ሲደርስ እኛ ጋር አሁን የእኛ አባል ሁን ይለዋል። አልሆንም ካልክ በቃ ስራ የለም። ከዛ በኋላ ብትመረቅም ባትመረቅም ትርጉም የለውም ነበር በእኛ ጊዜ እንደ ከዛ ነው ገና ፒክ የሚያደርጉ። ከዛ ምን ያደርጋሉ? ከዩኒቨርሲቲ እንደተመረቁ ይህን ያህል ተማሪዎች መንግስት ለዚህ ስራ ወሰዳቸው ይባላል። ያኔ ኦኬ ብለው አባል ከሆኑ የአባልነት ፎርማቸውን ከሞሉ ከዛው ወደ ስራ ይወስዷቸዋል። ወደ ውጭ ዳይ ወደ ምናምን ወደ ምናምን። አይ እኔ አልፈልግም አባል ፓርቲ የሚባል አልወድም ካለ ፊኒሽ እድሜ ልኩን በዛው ይቀራል። ኢትዮጵያ ውስጥ የተሰራው መከራዬ ነው። እዛ ውስጥ ያሉ መምህራኖች የሚባረሩት ምክንያታቸው ነው። ኢትዮጵያዊ ሆነው በኢትዮጵያን ካስተማሩ ይባረራሉ። ራስ ዴዥን ትግራይ ነው ማለት አለብህ። ኦኬ፣ ለምን ተከዜ መለስ ነው ትግራይ ትላለህ? ይሄ ያባረሃል፣ ያስባርርሃል። ማስባረር ብቻ አይደለም በህይወት መኖርም አንተ እግዚአብሔር ርቶ ማለት ነው። ስለዚህ ይሄን ሁሉ ስራ ሰርተው ይሄን ሁሉ ግብ ሰርተው እነሱ ከህግ በላይ ራሳቸውን አድርገው ህግ እንደሚጠይቃቸው አንድ ቀን አስበው አያውቁም። አንድ ቀን በህግ እኮ ልንጠይቅ እንችላለን ብለው አስበው አያውቁም። ምክንያቱም እኛ ከወደ ትግራይ ነው እኔ እያለሁ እንዴት ይለናል? ዘላለማዊ ነዋሪ አድርገው ነው ራሳቸውን ያስቀመጡት። ለዚህ ነው አሁን ያለው ትውልድ በየቦታው የቀመሰ ሁሉ እኔ ትግራይ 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 እያለ የሚፍጨረጨረው። አሁን አቅማቸውን ያዩ ይመስለኛል። አሁን ለመቶ ዓመት የሚያሳፍር ድርጊት ተግባር የሰሩ መሆናቸውን የተረዱ ይመስለኛል። አሁን በርካታ ነገሮችን እንዲያስቡ ያደርጋል። ለትግራይ ተወላጅ ቆም ብለው የተሰራብን ነገር ምንድን ነው ብለው እንዲያስቡ ያደርጋቸዋል። ኢትዮጵያኖችን በዚህ አጋጣሚ አደራ ምለው መገለል እንዳይደርስባቸው፣ እነሱ በሰሩት ግፍ ኢትዮጵያዊ ፊቱን እንዳያዞርባቸው ሁላችንም ጥንቃቄ ማድረግ ይኖርብናል። እነዛ ትንንሽ ሰዎች ያስተማሯቸው ስለሆነ እነዛ መጥፎ ሰዎች ያስተማሯቸው ስለሆነ ሁላችንም ኢትዮጵያኖች በሆደ ሰፊነት እስከ ዛሬ መከራ አይተናል። ከዚህ በኋላ መከራ ሊመጣብን አይችልም። ከዚህ የባሰ መከራ ሊመጣብን አይችልም። ስለዚህ እነሱን ሰዎች እንደ ተራ ነገር አይተንቷቸው። እነሱ የሚያሳዩት አክት ይቀርብናል። አንዳንድ ጊዜ በጣም የሚያበሳጭ ነገር አለ። በጣም በጣም የሚያበሳጭ ነገር ነው የምታዩትና አንዳንዶቹ ከመጠን በላይ የአካባቢ ፍቅር ውስጣቸው ያድርና አብሯቸው ያደገውን ወንድማቸውን ማለት ነው አብሯቸው ያደገውን ጓደኛቸውን ሲያስቀይሙ ታያለህ። እና አዲስ አበባ ውስጥ ብዙ መከራ አይታል። አዲስ አበባ የምታውቁት ነው። ኤርትራኖች በነበሩ ጊዜ የነበረው መከራ፣ ከዛ እነሱ ከወጡ በኋላ የነበረው መከራ፣ ከዛ ወያኔዎቹ ሪፕሌስ አድርገዋቸው ደግሞ በሙሉ ሲቆጣጠሩ ደግሞ የነበረው መከራ፣ በእያንዳንዱ ሻይ ቤት ቡና ቤት ትግርኛ ካልተዘፈነ የነበረው መከራ፣ ያን ሁሉ አይተነዋል። እንዲህ የሰው ልጅ እኮ ጥጋውን በልክ ቢያደርገው እኮ በጣም አሪፍ እኮ ነው። በአንድ ጊዜ መተህ ባህል ለመቀየር፣ በአንድ ጊዜ መተህ የሰዎችን ወግና እንትን ለመቀየር፣ በአንድ ጊዜ መተህ ቋንቋ ለመቀየር ያላረጉት ጥረት የለም። ትግርኛ ቋንቋ በኔቸሩ ከባድ ስለሆነ ተሎ ሰዎች አንደርስታንድ ያደረጉትም ማለት በተለይ ፕሮናውዞሽን በጣም ከባድ ነው። ሌላ ቋንቋ ቢሆን ኑሮ በቃ ሀገሪቱን አድርሶት ነበር። እንደዚህ እንደ አማርኛ ቀላል ቢሆን ቋንቋ ማለት ነው። ሞክሯል፣ በቃ በሚችሉት መንገድ ግን አጠቀም ፈልገ ነው። በፍቅር በጥሩ ሁኔታ ቢሆን ኑሮ እኮ ዊች ኢዝ ጉድ ምንም ማለት አይደለም እኮ
ባህር ብትወራረስ ቋንቋ ብትወራረስ ይጥቀማል እንጂ ጉዳት የለውም። እነሱ ግን ባይን ያረጉት እነሱ ግን ሽጉጥ ያወጡም ያስፈራሩ እነሱ ግን ሽጉጥ ይዘው ነበር የሚጨፍሩት ቅጥ የሌለው ሂደት ነበር። በየመስራ ቤቱ ጋዜጣ ነው የምታነበው። የነሱ ጋዜጣ አለ ምንድነው የሚባለው ነሱ የማረጋ ጋዜጣቸው ራሱ አንደኛው አዘጋጅ የነበረው ተስፋዬ ገብረአብ ነው። እፎይታ የሚል መጽሔት ነበረ ተስፋዬ ገብረአብ የሚያዘጋጀው። አብዮታዊ ዲሞክራሲ የሚል ጋዜጣ ነበራቸው። ዩዥዋሊ በመንግስት መስሪያ ቤት አዲስ ዘመን ጋዜጣ በመንግስት መስሪያ ቤት ይቀራል። ለመምሪያ ኃላፊው ይመጣል። ዝም ብሎ ይመጣና ይቀመጥላል። የመንግስት ጋዜጣ አዋጆች ምናምን ምናምን ስለሚወጣበት። አብዮታዊ ጋዜጣ ግን ብትፈልገውም ባትፈልገውም ከደሞዝ ይቆርጣሉ። አብዮታዊ ጋዜጣ ቢሮ ላይ አመተው ጥለው ከደሞዝ ይቆርጣሉ። እንዴ እኔ ማንበብ አልፈልግም ብትላቸው ለሚሰማ አይደለም ሚሰማ አይደለም። እንዲህ አይነት ዘራፊዎች ነበሩ። ወያኔ ጋዜጣ ሁሉ ይሸጥ ነበረ። ጋዜጣ ሁሉ በግድ ነው የሚሸጡት። ኢትዮጵያ ውስጥ ንጹህ ታክስ የሚከፍለው የመንግስት ሰራተኛ ነው። 3% 4% ታክስ ይከፍላል። ሁሉ የመንግስት ሰራተኛ የምታውቁት አንደር ኮንትሮል ስለሆነ ትክክለኛው ታክስ ከፋይ ኢትዮጵያ ውስጥ የመንግስት ሰራተኛ ብቻ ነው። ወያኔ ያን ሁሉ ነው የሚዘርፉት። በቃ ያን ሁሉ የመንግስት የሆነውን ታክስ ለልማት ትግራይ ለምናምን ለቅጥር ሲምጥስ ይያሉ። ይሄ ሁሉ በደ ተዘርዝሮ ያልቀም ለመቶ አመት የሚረሳ ስራ ለሚሰሩት እንዳሉትም የመቶ አመት የቤት ስራ ሰጥተናቸዋል እንዳሉት እውነትም ነው። ለመቶ አመት ጠባሳው አይረሳም የሰሩት ስራ ማለት ነው። ስለዚህ ይሄን ያሰብን ግን ይሄን ጭንቅላታችን ውስጥ ይዘን ግን በተለይ ደግሞ ከነሱ ጋር አብሮ የሰራ አብሮ የነገደ በመንግስት መስሪያ ቤት አብሮ የነበረ በተለያየ ነገር አብሮ የተገናኘ ሰው ጭንቅላቱ ውስጥ መጥፎ ጠባሳ ስላለ ጥላቻው ይቀጥላል። ስለዚህ ኢትዮጵያኖች ይሄንን ግን ወደ ጎን ትተነው የትግራይ ህዝብ ትግርኛ ተናጋሪውን ሰው እባካችሁ ጥላቻ እንዳይኖርብን ነው። ወያኔ በቃ ተጠናቀቀ። ወያኔን ጠቅለ ስንቀብረው ያልቃል። የወያኔ ታሪክ ይዘጋል። ሌላው ግን በልህም በቁጭትም በንዴትም የስርዓቱ ተጠቃሚ የነበረ በመሆንም የተነሳ የሚያሳዩት አክት ጊዜያዊ ነው ብለን ትተነው ሁላችንም ግን ፊታችን እንዳናዞርባቸው አደራ አደራ። ኢትዮጵያውያን ኢትዮጵያዊነታችን ከምንም በላይ ኩሩ ስለሆን ኢትዮጵያዊነታችን ከምንም በላይ ትልቅ ስለሆነ በትልቅ አስተሳሰብ ልንተዋቸው ይገባል እንጂ ወያኔ ያደረገው የትግራይን ህዝብ ትግርኛ ተናጋሪውን በኢትዮጵያዊ እንዲጠላ አድርገውት ነው ሄዱት። ከመጥፎ ነገር አስተሳሰብ እንዲኖረው አድርገው ነው ሄዱት። ስለዚህ ይሄንን ልናስበው ይገባል። እኛ ከነሱ እንደምንሻል ማሳየት እንችላለን። እኛ ከነሱ እንደምንሻል እኮ ይሄ አሁን የተደረገው የህግ ማስከበር ጦርነት ህዝቡ አሳይቷል እኮ። እነሱ ቦታ ሲለቁ ህዝብ ረሽ ነው ይሄዳሉ። እኛ ደግሞ የኛ ኃይል ደግሞ ሲይዝ እየተንከባከበ ስንቁን እየሰጠ ደግሞ ህብረተሰቡን ይንከባከባል። ኢትዮጵያዊነት ያ ነው። ኢትዮጵያኖች ጣሊያንን ሲማርኩ ሲንከባከቡት ነው ያየናቸው። ማርከው ምግብ ሲሰጡ ሲያክሙት የቆሰለውን ለቤተሰቦቻቸው አጤ ምኒልክ ያደረጉት ለቤተሰቦቻቸው ደብዳቤ ሲያጽፉላቸው ሲያገናኟቸው ኑረዋል። የኢትዮጵያ ታሪክ ያንን ነው የሚመሰክረው። ስለዚህ ኢትዮጵያኖች እነዚህ ሰዎች በሰሩብን ግፍ፣ እነዚህ ሰዎች በፈጠሩብን ጫና፣ እነዚህ ሰዎች ባደረጉብን ጥላቻ የትግራይን ህዝብ በመጥፎ አይን እንዳናየው ሁላችንም ጥንቃቄ ልናደርግ ይገባል። ለተወሰነ ጊዜ ነው እንጂ ይረግባል፣ ይጠፋል። ልክ ወያኔ ከጠፋ በኋላ ምንም አይቀጥልም። እነሱ እንደ ተረት ተረት ነው የሚያዩት። ትልቅ ችግር የሚሆነው ግን ከዛ በኋላ ሰርቪሳችን ጥሩ ካልሆነ ሁልጊዜ ችግሮች አሉ። ሰርቪሳችን ጥሩ ከሆነ ግን ያ ሰርቪስ እነሱንም ስለማይለያቸው በሀገር ደረጃ ያለው ሰርቪስ የመንግስት መዋቅር ጥሩ ከሆነ እነሱም ተጠቃሚ ስለሚሆኑ ወያኔን ኮምፕሌት ሊረሱታል። የሰርቪሱ ተጠቃሚ ሲሆኑ ሁላችንም እኩል ስንሆን እንደነሱ በዘር በሃይማኖት ልዩነት ሳይፈጠር አሁንም የዘር አዋዜ ውስጥ ግን የማንወጣ ከሆነ ግን ችግሩ ይቀጥላል ማለት ነው። ስለዚህ ሁላችንም ፎከስ ማድረግ አለብን። ቀጣዩ የኢትዮጵያ ፊውቸር በወያኔ መስመር እንዳይሄድ ነው መጠንቀቅ ያለብን። ቀጣዩ ጉዟችን
ይሄ ወያኔ ያሰመረው መስመር የሚለው ነገር መቆረጥ አለበት። በምንም ታምር ይሄ ወያኔ መስመር አቋም የሚለው ነገር ኢትዮጵያ ሳይሰራ የፖለቲካ ተሳሰብ ኖጌሽሽን ነው እንጂ መስመር የሚባል ሪጂድ የሆነ አቋም ኢትዮጵያ ሳይሰራ ያ ነው ኢትዮጵያንን እስካሁን ድረስ እዚህ መከራው ሲከተታት። አቋም ይሏል ምን አይነት አቋም ስለው አሁን ሁሌ ደብረጽ የሚናገሩ ሰምታችሁታል። መስመራችን ነው የሚሉት። አቋማችን መስመራችን ነው። አቋም ሰው መግደል ነው? አቋም ሀገር ማፍረስ ነው? አቋም ህዝቦችን ማጋጨት ነው? አቋም መዝረፍ ነው? አቋም የሐሳብ ልዩነት በሚመጣ ጊዜ በጠላትነት መፈራረጅ ነው ወይ ነው? ስለዚህ አሁንም ያሉ የፖለቲካ ድርጅቶች የዚህ አይነት መንፈስ አላቸው። አብሮ ላለመስራት ምን ያደርጋሉ? በአቋም ልዩነት አለን ይሏል። አብሮ ላለመስራት የሮይት ዓለም ልዩነት አለን ይሏል። ኢትዮጵያ ውስጥ ይሄ መወገድ አለበት። አቋም የሚባል ነገር የለም። አቋም የሆነው ኢትዮጵያ ውስጥ በኢትዮጵያዊነታችን አንድ መሆናችን ነው አቋም የሚባለው። ኢትዮጵያ የምትባል ሀገር ከዛ ውስጥ የፖለቲካ አመለካከታችን የፖሊሲ ልዩነት ነው ሊኖረን የሚችለው። ፊኒሽ። የሪዮት ዓለም አቋም ከኔ አቋም ከወጣ አንተ ጠላት ነህ ብለ ማስቀመጥ ኢትዮጵያን እስከዛሬ ደም ያፈሰሰ ያለው አቋም ነው። የፖለቲካ አመለካከታችን በጣም ሸፋፋ ነው። ሰለጠን ተማረን ሲሉ ስታያቸው ግን በቃ በጣም የሚገርም ደብረጽዮን ካሁን ዶክተር ነኝ የሚለው አቋም ነው የሚለው። በቃ ሰውየው ስታይ እኮ ጎባጣ ነው እኮ አቋሙ እኮ ቀጥ ያለ አይደለም ጎባጣ፣ ግን አቋም እያለ ነው የሚሄደው እኮ። መጀመሪያ እስኪ አንተ ቀጥ ብለህ ሄድ ብትሉት እኮ አይሄድም። የሰው ልጅ መጀመሪያ አመለካከቱ ነው ቀጥሎ መሄድ ያለበት። ሀገራዊ አመለካከት ለህዝብ ያለው ቀና አመለካከቱ ቀጥ ሲል ነው። በአስተሳሰብ ስለተለየ ብቻ በጠላትነት አስቀምጠ አሁን በብልጽግናና በህወሓት መካከል ያለው አስተሳሰብ ነው። ነገር ግን ህወሓት የሰራው የጠላትነት ስራ ነው። ዘርን ትኩረት አድርጎ ሲያጠፋ፣ ሃይማኖትን ትኩረት አድርጎ ሲያጠፋ ከዚህ የበለጠ ጠላትነት የለም። የተፈጠሩበት ሁል ጊዜ ጠላትነት ነው። የመጡት አመጣት ጠላት ነው። ጠላት ማጥፋት ነው። በቃ ጠላት ነው ማስወገድ አለብህ። ይሄ ነው በቃ የወያኔ ስራ፣ ማስወገድ አለብህ ነው ሁሉ ነገር። መቼ ነው አብረን እንሰራለን የሚል ነገር የሚመጣው? ስለዚህ አሁን ብልጽግና ከዚህ በሽታ ሊወጣ ይገባዋል። አብሮ የመስራት ባህል ሊኖር ይገባዋል። ኖት ኦንሊ ብልጽግና፣ ሌሎች የፖለቲካ ፓርቲዎችን ኢቭን በኢትዮጵያ ጉዳይ ላይ ሲሰለፉ አብረው መስራት መቻል አለባቸው። ቤዝድ የሚያደርገው ፖለቲካችን ኢትዮጵያ መሆን አለበት። አቋሜ ነው የኔ መስመር የተለየ ነው የኔ እዛ ጋር መብራት አስቀምጫለሁ የኔ እዚህ ጋር ትራክተር አለ እያልክ የምትሄደው አካሄድ ኢትዮጵያን አይመጥን ነው። ከዚህ በኋላ የኢትዮጵያ ሕዝብ እንደዚህ አይነት ነገሮች ማስወገድ ይኖርበታል። የኢትዮጵያ ሕዝብ እንደዚህ አይነቱን እየረዳ እየደገፈ እያጨበጨበ መሄድ መቆም አለበት። ይሄ ማጨብጨብ መቆም አለበት። እኔ ቅርታ አድርጉልኝ፣ አሁን አንድ የሚወጣ ኔም ስም ሁሉም እንደ እንትን ሲያስተጋባው ያስጠላል። በቃ የተለመደ ባህል እየሆነ ይሄ መፎከር በቃ ሁሉ ሰው የሚያስተጋባው ነገር። አሁን ጠቅላይ ሚኒስትሩ አንድ ወቅት የቀንጅቦች አሉ ዘሆን የቀንጅብ ተባለ፣ አሁን ደግሞ ጁንታ አሉ። በቃ ሁሉም ጁንታ ነው የሚለው። ምንም ጉን የማያውቀው ሰው ሁሉ ጁንታ ሲል ነው የሚውለው። ይሄንን የማስተጋባት ሁኔታ ለጥሩ ነገር ቢሆን እኮ ጥሩ ነገር ተቀበለ መሄድ እኮ ተገቢ ነው። አምልኮ ማቆም አለብን። ማስተጋባት አንድን ነገር ማቆም አለብን። ጠቀሜታው እስከምን ይወስደናል? ይጠቅማል አይጠቅምም? አንዳንድ የፖለቲካ ሰዎች ለፖለቲካ ወርድ አዳዲስ ቃላቶችን መፍጠር ይፈልጋሉ፣ ተቀባይነት ለማግኘት ወዘባት ይበር። በቃ ይሄ የፖለቲካል ወርዳቸው ነው። አዳዲስ ቃላቶችን እየተናገሩ እንደመሄድ ይፈልጋሉ። ህብረተሰቡን ትኩረት ለመሳብ ነገር ግን ያ ፖሊሲ ሆኖ ሊጠቅመን አይችልም። ያ ተግባር ላይ ተቀምጦ ሊጠቅመን አይችልም። ምንም ነገር የሚጠቅመው ነገር የለም። ትምህርት ሆኖ ሊያስተምረን አይችልም። ወያኔን የፈለክ ብትለው ወያኔ ነው። ሌላ ስም አወጣለት፣ ሰይጣን አልከው፣ ዲያብሎስ አልከው፣ ምን አልከው፣ ምንም የሚቀይረው ነገር የለም ከወያኔነቱ። ስለዚህ ባህሪውና ተግባሩ ከታወቀ ይወገድ ተብሎ የለም ይወገድ። እነሱ በመጡበት አመጣጥ ወያኔ ይወገድ ነው የሚያውቀው። ያው ራሱ ይወገዳል አሁን። ከዚህ በኋላ ግን እንደዚህ አይነት የፖለቲካ ፎርም ይዘን ልንጓዝ አይገባም። እገሌ ይወገድ እገሌ እንዲሁን እያልክ
ስለዚህ የኔ አቋም ሌላ ነው ከገሌ ጋር አብሬ አልሰራም ይያልክ የኔ አቋም ይለያል ከገሌ ጋር አልመጥንም ይያልክ መሄድ የኢትዮጵያ ህዝብን ማስተናገድ የለበትም ይሄን ያስተናግድ አይገባም ዝብሉ አንደኛ ሚዲያዎቻችን እኮ የሚሰሩ ስራ በጣም እኮ የሚገርመው የራሳቸው ፍልስፍና እኮ ይላቸው በቃ የሆነ የሚታያቸው ለማህበረሰብ የሚጠቅም ለሀገር የሚጠቅም ምናምን እኮ የለም በቃ አንድ ነገር የተነገረ እሱን ሲያስተጋቡ ነው የሚውሉት አንድ ነገር ይነገረ በቃ ልክ እንደ መዝሙር እሱን ይዘህ ስትዘምር ትውላለህ ምን አለ ህብረተሰቡ የሚያግባባ ነገር ቢሰራ ምን አለ ኢትዮጵያን የሚመጥን ነገር ቢሰሩ ምን አለ ማህበረሰቡ ያላወቀው ነገር ቢያሳውቁት ምን አለ ማህበረሰቡ ሊያረግ የሚችለውን ነገር ጋይድ ቢያረጉት ቢያፋቅሩን ወደ ሰላም ቢያመጡን እንደ ሀገር አንድ ቢያረጉን ከመንግስት ቀጥሎ እነሱ ስራ ቢሰሩ ስለዚህ ትልቁ እንትናችን የተበላሸው እዛ ኤሪያ ላይ ነው አንዴት ሚዲያን የሚያክል የሀገር ሚዲያ ቁጭ ብሎ በቀቀን ይሆናል በቃ ዝም ብሎ በቀቀን በቃ አንድ ሰው ያለውን ነገር ሲያስተጋባ የሚውል አዲስ ነገር ፈጥሮ ሲሰራ ታዩ አዲስ ነገር ፈጥሮ ኮንፊደንስ የላቸው ሞራኖችን ጋብዞ ሲያነጋግሩ አታይም ተራላቅ ነገሮችን ሲሰሩ አታይም የኢትዮጵያን ታሪክ አንስተው ሲነጋገሩ አታይም የሀገሪቱን ኢኮኖሚ አንስተው ሲነጋገሩ አታይም በቃ ፋሽን ሆኖ አንድ ነገር በተፈጠረ ቁጥር ያን ነገር ሲደጋግሙትና ሲያሰለቹን የሚውሉት የተሻለ ነገር መቼ ነው የሚመጣው የተሻለ ነገር መፍጠር የሚቻለው መቼ ነው ስለዚህ ሁሉ ጊዜ እየተመረራን ምን ሄደው የካድሬ እየተመረራን ምን ሄደው አንድ አይነት አመለካከት ነው የተሻለ ነገር ለማየት ተቸገርን ነው ለውጥ ሲኖር ከነምናምኑ ለውጥ ሚዲያ ሁሉ ነው አብሮ መለወጥ ያለበት ድሮ ወያኔ በራሱ ካራክተር የሰራቸው ሚዲያዎች ዲስተካክሉ ይገባል ኤፋና ምናምን ከነስማቸው ራሱ መወገድ አለበት ፋና ምን እንደሆነ ትርጉሙን ዋልታ ምን ማለት እንደሆነ ትርጉሙ ታጋላችሁ ወያኔ ነው ወያኔ ወያኔ ታጋይ ስም ነው ዋልታ ምናምን ይያሉ ነው የምትሉት ስለዚህ እኔ እሱ አይደለም እኮ የሚከብደው ለውጥ ስታመጣ ኮምፕሊትሊ መለወጥ መቻል አለበት ኮምፕሊትሊ መለወጥ መቻል አለበት ካነጋገራቸው ዘቤ ያ ወርድ የውያኔ ወርድ የውያኔ ቋንቋ የውያኔ አባባል አሁንም ሪፒት ያረጉ ባያሰለቹ ትብረሰው ጥሩ ነው ተገቢም አይደለም ያ ነው ስለዚህ የለውጥ ትርጉም ሁሉ ታጣበታለህ የተሻለ ነገር ማታይበት የተሻለ ነገር ማሰማበት የተሻለ ነገር ማትሆንበት ነገር ከሆነ ለውጥ አይደለም ለውጥ የሚባል ነገር የለውም ለውጥ የሆነ የሰውቹ ነገር ነው የተለወጠው ማለት ነው ለውጥ የሆነ የቋንቋ ለውጥ ነው የመጣው ከሰውጭ አሰላለፋቸው አንድ አይነት ነው ህጋቸው አንድ ነው ቴሌቪዥናቸው አንድ ነው ማቀራቸው አንድ ነው በቃ አንድ አይነት ይሄ በሽታ ነው ስለዚህ ይሄንን ዩ ኖ ልናራግፎ ይገባል ከውስጣችን ልንጸዳ ይገባል ይሄ ተንኮል ሴራ የሆነ መጥፎ ዜና ወያነ ኩሽንት ቤት የቀበሌ ሽንት ቤት ሰርቶ እኮ ነው ዜና የሚነግረን እኮ ዜና የቀበሌ ሽንት ቤት በቃ ዜና ይነግራል መንግስት መሆኑ ይረሳልና ሰርቪስ የሚሰጥ መሆኑ ይረሳል መንግስት ስራ መስራቱ ይረሳልና በቃ ያን ዜና ይነግራል በምን ያደንቆሮ ሰው የኢትዮጵያ ቴሌቪዥን የቻይና ሙቪ እየተረጎመ ያስተላልፋል በጣም ቆም በሚያሳፍሩ ሁኔታ ቆሮ ነው ያሳለፍነው ዘመን እኮ በሚያሳፍሩ ሁኔታ ስንት የሀገሪቱ ችግር ያለ ስንት ነገር መስራት የሚቻልበት ነገር ያለ የቻይና ትርጉም የምናምን ትርጉም የቱርክ ፊልም ትርጉም እየተረጎመ ህብረተሰቡን አደነዘዘው አሁንም በዛው እንቀጥል አሁንም እንዲህ አይነት ጋዜጠኞች ይዘን እንሄድ እና ይሄ መቀየር አለበት መስተካከል አለበት ለዚህ እኮ ነው አሁን ሁሉ ነገር አልስተካከል ያለ ይሄ የወያኔ አመለካከት አልወጣ ያለ ይሄ ጥላቻው አልወጣ ያለ የተሻለ ነገር መምጣት ያልቻለው ቢመጡም ደግሞ አሁን እንኳን አዲስ ጋዜጠኞች እልም ያሉ ዘረኞች ሆነው የሚመጡት እልም ያሉ ዘረኞች የትኛውም ጎሳ ሆነው ይመጡና እልም ያሉ ዘረኞች ሆናሉ ማን ያሳደገው የተሻለ ይሁን ማን ያስተማረው የተሻለ ሆኖ ሊመጣ ይችላል ይሄው ያየነው ነው ሚዲያንም ለሚወጡ ሰዎች እነሱም ይፈልጉትን ሰው ሲጠይቁና እነሱም አይፈልጉትን ሰው ሲጠይቁ ለህዝቡ ግልጽ የሆነ ነገር ይታያል መንግስት ገለው ደንብ የለው ተከታታይ የለም እንዲያውም ዛ ደውሎ ደግ አረክ ነው የሚላቸው ስለዚህ እንደዚህ አይነት አመለካከቶች እንድናስወግድ ኢትዮጵያውያን በጽናት በቀናነት በድፍረት መጋፈጥ ይኖርብናል መጋፈጥ በቃ ይሄ ነው ያስኬድም ብለህ
እንዴ በህግ የሚጠይቅበት መንገድ ፍጠርበት። አንድ ሰው ወጥቶ ሚዲያ ላይ ስለ ዘረኝነት ሲያወራ በህግ መጠየቅ አለበት። በቃ በህግ መጠየቅ። ሰዎች ለምን ተበደሉ ብሎ አይደለም፣ ሰዎች ተበድሉ አሉ መናገርና ሌላውን አጥላልተህ እኔ እንዲሁኛለሁ ያልክ የሐሰት ነገር ማውራት፣ በሐሰት መቀስቀስ በህግ መጠየቅ መቻል አለበት። በቃ ይሄ ሼም የሆነ እኮ ነው። በቃ ሆነ የሆነ ኋላ ቀር የሆነ ነገር ነው። በቃ እሱ ከወያኔ ጋር አብሮ ይራገፍ። ያ እንዲሆን ነው አሁን መጣር ያለብን። ስለዚህ እኔ አሁን ያሳሰበ ፊውቸራችን ምንድን ነው የሚሆነው? ኦፍኮርስ ወያኔ መወገድ እንፈልጋለን፣ ጥያቄ የሌለው ምንም ጥርጥር የሌለው። ከወያኔ የባሰ ነገር ይመጣል ብለን አናስብም። ነገር ግን በዚች ሁለት ዓመት ያየናት ችግር ከወያኔ ባሰ ሊመጣ እንደሚችል የሚያሳይ ነው። በኢትዮጵያ ታሪክ ህፃን ልጅ ታርዶ አያውቅም በቢላዋ። በኢትዮጵያ ታሪክ እናቶች ታርዶ አያውቁም። በኢትዮጵያ ታሪክ ሰው በዘሩ ታርዶ አያውቅም። ሰው በሃይማኖት ታርዶ አያውቅም። ስለዚህ ያ ነገር በዚህ ሁለት ዓመቱ ስላየ ነው መጪው ራሱ አሳሳቢ ነው። ስለዚህ መንግስት ደግሞ በዚሁ ሲስተም እና በዚሁ ህገ መንግስት ከሄደ መጪው ፊውቸራችን ከባድ ነው። ስለዚህ በሙሉ ልብ ለመደገፍና በሙሉ ልብ ለመቃወም የማንችልበት ኮንዲሽን ያለ ነው። ዛሱ አይ አሁንም ደጋግሜ የምነግራችሁ መንግስት መቃወም ሳይሆን ማሳሰብ ስላለብን ነው። ምናሳስበው መንግስት የፈለገ ጊዜ ይራዘም፣ ይሄ ህገ መንግስት ሳይሻሻል ወደ ምርጫ እንዳይገባ። ዋስና የለንም ወደ ምርጫ የምንገባበት የምንከራከርበት ላገል ክፉ ይትላል የተወሰነ ደረጃ ማለት ነው። ነገር ግን የሰው ልጅ ሆኖ ሰው ሲሞት ደስ የሚለው ሰው አለ ብዬ አላምንም። እነሱ ግን እንደዛ ናቸው። በጣም ከሚያስደስታቸው ነገር አንዱ ሰው ሲሞት ነው ወያኔ ደስ የሚላቸው። በጣም ከሚያስደስታቸው ነገር አንዱ ወያኔ ሰው ሲቸገር ነው። ሲቸገር ማየት በጣም ያረካቸዋል። ኖርማል ሆናችሁ አይታችሁ አብራችሁ ሰርታችሁ ምናምን ከሆነ የምታውቋቸው ናቸው። የመጨረሻ የሰው ልጅ ሲቸገር ያስደስታቸዋል። የሰው ልጅ ደግሞ ሲቀየርና ሲያልፍ ህወሓት አይወዱም። በቃ ሁሉም የሚገርማቸው ሁሉም ናቸው፣ ከላይ እስከ ታች ያሉት የደረጃ ልዩነትን ቢኖራቸው አንድ አይነት አመለካከት አላቸው። የሰው ልጅ ሲቀየር አይወዱም። የሰው ልጅ ሲከፋ ሲቸገር ግን በጣም ያረካቸዋል፣ በጣም ደስ ይላሉ። ምክንያቱም ሂደህ እንድትለምናቸው እነሱን ይፈልጋሉ። ሂደህ እነሱን በቃ እነሱ ናቸው እንግዲህ ዋና ፈጣሪ አድርገህ እንድታያቸው ይፈልጋሉ። እና ያ የሚያሳይህ በጣም ትንሽነታቸው በጣም በቃ ሁልጊዜ ራሳቸውን ጠንካራ ለማስመሰል የሚሄዱበት ሂደት ነው። ያ እኛን እመኑ፣ እኛ ጀግኖች ነን፣ እኛን እንዲያደርግ ነው፣ እኛንን ይህን ፈጣሪው ባዮች ናቸው። ያ ሁሉ ግፍ ግን ፈጣሪ የሚያያል። ያ ሁሉ ግፍ ግን መጨረሻውን ሲያልቅ አያምርበት አደረገው። የወያኔ መጨረሻ ሲያልቅ አያምርበት። ሰው ተሰናብቶ ይሄዳል። ሰው ለሰራው ነገር ላገለገለው አገልግሎት ታንኪው ሊባል ይችል ነበረ። ሰው ላደረገው ነገር ስህተቱንም ጥንካሬውንም አይቶ በቃ ኦኬ ብሎ ቢያርፍ ረፍት እንዲያደርግ ማንም ሰው ያከብረው ነበር። ሲጀምሩ በጦርነት ሲጨርሱ በጦርነት ዘጉት። ኢትዮጵያን በጦርነት መተውባት በጦርነት ይኸው ዘጉት በሩን። የጦርነትን በር የከፈቱት እነሱ ናቸው። የጦርነቱን በርም አሁን እየዘጉት ያሉት እነሱ ናቸው። ይሄ አሳፋሪ ታሪካቸው ነው። እጅግ በጣም አሳፋሪ። ሰው እድሜ ልኩን ከጦርነት እንዴት አይወጣም? ሰው እድሜ ልኩን ከሰው ልጅ ደም ማፍሰስ እንዴት አይወጣም? ሰው እንዴት እድሜ ልኩን 80 ዓመት 90 ዓመት ሆነው አሁንም የወጣቶችን ደም ማየት እንዴት ያረከዋል ነው። እና ቦይ ስብሐት ያንም ያረኩት ትናንትና በርካታ ወጣቶችን አሰልፈው በተሳሳተ ነገር ደም አፍስሰው እዚህ ደረሱ። ዛሬ ደግሞ ያን ይተውታል፣ ይቅርታ ይባላሉ፣ ራሳቸውም ወደ ተሻለ ነገር ይመጣሉ ብለ ሲጠበቁ ደግሞ በስተርጅናቸው የ14 የ15 ዓመት ወጣቶችን ደግሞ ሰዓት ውስጥ ይከታሉ። ስለዚህ እነዚህ ሰዎች በደም ነው የተፈጠሩት፣ በደም ነው የሚጠናቀቁት፣ መጨረሻቸውም ያው በደም ነው። ይሄ ነው ሲያልቅ አያምርበት። አንድም ነገር ወያኔ ሰክሰስ ሳይሆን በኢትዮጵያ ውስጥ ምናልባት ሰክሰስ የሆነው በዝርፊያ ነው በመስረቅ የስርቆት ሰክሰስ ደግሞ የምታውቁት ነው። ሁሌ እንደደነገጥክ ነው። የሆነ ነገር በመጣ ቁጥር እንደደነገጥክ ነው። ሁልጊዜ ፖሊስ ባለፈ ቁጥር እንደደነገጥክ ነው። የእነሱ እኮ ትልቁ ችግራቸው እኮ ነው። ከመጠን በላይ ስለዘረፉ
መንግስት በቃ ለሰላም ትቻቸዋለሁ ሲላቸው እንኳን ማመን አቃታቸው። እንዴት አድርጎ ሊተውን ይችላል? ያን ሁሉ ዘርፈን ይያሉ ያን ሁሉ በደል ፈጽመን ሊተውን አይችሉ ማውቀው ነው እንዶብ ዘደይ ሊይዙ ነው ይያሉ ስጋቱ ነው እዚህ ተከተታቸው። እርስ በርስ መተማመን አቃታቸው። እርግጠኛ ነኝ አሁንም እጃችን ሳይገቡ ራሳቸው እዛው ተላልቀው እናገኛቸዋለን አስከሬናቸው። ለኛ ችግር የለውም ግልግል ነው። እነሱን ይዘህ ከምትቀልብ ግልግል ነው። ምንም ትርጉም የለውም እኮ ማመተን ፍርድ ቤት ብታቆማቸውም ትርጉም የለውም። ቢገላገሉም ትርጉም የለውም። ዋናው ነገር ከነሱ መጽዳት ነው። ከነዚህ ሰዎች ነፃ መሆን ነው። መጨረሻቸውን ግን በዚሁ ዘጉት። በሚያስጠላ ታሪክ ህወሓት ተዘጋ ነው የሚባለው። የህወሓት ታሪክ የህወሓት ፋይል ሲጀመር ጀምሮ እስከ መጨረሻው ድረስ በመጥፎ ታሪክ የሚዘጋ ፓርቲ ወይም ደግሞ ድርጅት እንበለው። ይሄንን በደንብ ልናየው ይገባል ኢትዮጵያውያን። ስለዚህ ስለነሱ እዚህ ደረጃ መድረስ ተደስተን ወይም ደግሞ እንደዚህ በመሆናቸው ተደስተን አይደለም። ያስቀያሚ ስርዓት ግን ያለ ሀገር ለወገን የማይሆን ስርዓት ከዛ መገላገል ከምንም በላይ ያስደስታል። ከምንም በላይ ነገር ግን ወጣቶች ወንድሞቻችን በማያውቁት ነገር ግን ህይወታቸው መከፈላቸው ግን ያሳዝናል። ለሀገሪቱ በጣም የሚጠቅሙ ወጣቶች ያ ነው ትልቁ በሽታ ትልቁ ህመም። እነዛ ያረጁ ያፈጁ ሰዎች ማቆም ምንም አይጠቅሙም። በቃ ምክንያቱም ጭንቅላታቸው አይተነዋል ምንም የሚጠቅም ነገር የለውም። ሰዎች ራሳቸው እንደሰው ምንም የሚጠቅም ነገር አይደለም። 100 ሰዎች 96 ሰዎች ናቸው እንግዲህ ተፈላጊዎቹ። ከነዚህ ከወታደሮቹ ውጭ ለ96 ሰው ሲባል ነው ሀገሪቱ አምሰው ለ96 ሰው ሲባል ነው ሀገሪቱ ተበላው የሀገሪቱ ሰራዊት የበሉት። ስለዚህ እነሱ ዛሬ የፈለገ ነገር መማጸኛ ቢያቀርቡ ማን ነው የሚሰማቸው? ማን ነው ዞር ነው የሚያቸው? የትግራይ ህዝብ እውነታውን ያያል። ያ ሰራዊት እንዴት እንደተመታ እዛው ነው ያለ ህብረተሰቡ። በዛ ተኩስ ምክንያት ነው አብዛኛው ሰው ወደ ሱዳን የገባው። ያ ቃል ሁኔታው እዚህ እንኳን እኔ ጋር ገብተው አረሳሚ ሁኔታው ሌላ ነው እነኚህ ሰዎች ጦርን እየመቱት ነው ብሎ እዚያን ሰው አስተያየት ሰጥቶኛል። ያንኑን ቀን እኔ እንደዚሁ ላይም ነበርኩ። እዚህ የጻፈ ነበር የምታስታውሱት። ስሙ መጥቀስ ስላልፈለኩ ነው ለሱም ደህንነት ስል። በጣም በሚገርም ሁኔታ ነው አረ ሁኔታው ሌላ ነገር ነው ጦሩን እየመቱት ነው ብሎ ነው የጻፈው። ያለምንም ፍርሃት እዚሁ የጻፈው። ስለዚህ እነኚህ ሰዎች ይህን እያደረጉ የትግራይ ህዝብ ያውቀዋል። ለዚህም ነው ሊተባበራቸው ያልቻለው ህዝቡ። የሰሩትን ነገር በተግባር ስላየው በወሬ ሳይሆን በተግባር አይቶታል። አንድ ቦታ ላይ አይደለም እንግዲህ ጦር የሰፈረው፣ በጣም በርካታ ቦታዎች የትግራይ ቦታዎች ሰፍሮ የነበረው። ስለዚህ በተመሳሳይ ሰዓት ነው በትግራይ ውስጥ እሳት የለኮሱት፣ ጦሩ በተኛበት የጨፈጨፉት። ስለዚህ ያን ያየ ህዝብ ሊተባበራቸው አልቻለም፣ እውነታውን ስለሚያውቅ ማለት ነው። ሌቦቹ ግን ተሰባስበው እስከ መጨረሻው እንዋጋለን ብለው ምንም የማያውቀውን ወጣት ይኸው እየማገዱት ይገኛሉ። ስለዚህ እነዚህ ሰዎች ታሪክ ሲያልቅ አያምርበት ነው። ሲጀመርም አላማረበትም፣ ሲያልቅም አላማረበትም። መሀል ላይ የሆነ እድል ነበራቸው። ኢትዮጵያ ላይ 27 ዓመት ሲረግጧት በዛ ሰዓት ራሳቸውን አስተካክለው መጨረሻውን የሚያስተካክሉበት እድል ነበራቸው፣ አልተጠቀሙበትም። ምክንያቱም መሪ የሌለው ድርጅት ነው። ሁሉም ስግብግብ ነው። ሁሉም እንደምታውቁት መዝረፍ ነው። ሁሉም እኔ አውቃለሁ ባይ ነው። ነገር ግን እውቀት የለም። ሀገር የሚመራው በእውቀት ነው፣ በትቢትና በጉራ ብቻ አይደለም ሀገር የሚመራው። እነሱ የሄዱበት አካሄድ ነው። ስለዚህ መጨረሻቸው በጦርነት ተጀምሮ በጦርነት ተጠናቀቀ። የወያኔ ጉዳይ ነው። ወደ ዋናው አጀንዳችን ስንመጣ ግን ኢትዮጵያውያን ወደፊት የሚኖርን ጉዳዮች ለእኛ ለኢትዮጵያኖች አሳሳቢዎች ናቸው። ከዚሁ ኢንዲኬት ማድረግ ይኖርብናል። መንግስትም ማህበረሰቡም ራሱ ማዘጋጀት ይኖርብናል። መጪው ጊዜያችን ምን ይመስላል? አይሆፕ ከወያኔ በኋላ የተሻለ ነገር ነው ይመጣል ብለን የምናስበው፣ የተሻለ ነገር ይመጣል ብለን ነው በትክክለኛ መናገር የሚቻለው። ነገር ግን እንደዛ ብሎ ማመን ይቻላል ወይ ነው። ከመጣነው አመጣጥ ካየነው ነገር ከተለመደው የወያኔ አሰራር ወያኔ ካሰለጠናቸው በርካታ ካድሬዎች ከተለያዩ አካባቢዎች ያሉ
ወያኔ የሰጣቸው አጀንዳ እነዚህ ነገሮች መጪው ግዚያችን እንድናስብበትና ሁለተኛ እንዳንሸወድ ያረገን የሚችል ነገር ነው ይያምናለሁ። ስለዚህ አናቀው መጪው ግዚያችን ከወያኔ መገላገላችን አንድ ነገር ሆኖ ሌላ ደግሞ አስጊ ነገሮች እንዳሉ ይታየኛል። ሊጸዱም ይገባቸው ነገሮች እንዳሉ ይታየኛል። መጪው ነገራችን ደግሞ ውስብስብ እንዳይል ከዚሁ መንግስት አሁን ከፍተኛ ተቀናቃኙና ከፍተኛ እንቅፋት የነበረው ወያኔ ነበር። አላሰራ፣ አላዘረጋ፣ አላሳጥፍ ያለው። ስለዚህ ወያኔን በዚህ መልኩ ካጠናቀቀ ቀጣዩ ነገር የራሱ ቀናነት ነው ሊሆን የሚችለው። ብዙም እጁን ጠምዞ ሊያስገድደው የሚችል ኃይል አለ ያላምንም። ነገር ግን መንግስት በቀናነት ሊቆም ይገባዋል ነው። የመንግስት ሰዎች ቀና ሊሆኑ ይገባል ነው። ተመልሶ ይህን ጠማማ አይነት አመለካከት እንዳይከተሉትና በዛው በተለመደው አካሄድ እንዳይሄዱ ህብረተሰቡ ጥንቃቄ ሊያደርግ ይገባል። ህብረተሰቡ መጪው ጊዜያችን ሞስት ኦፍ ተስፋ እንደምናደርግ አምናለሁ። ኢትዮጵያውያን መጪው ጊዜያችን ጥሩ ነው የሚሆነው። ከወያኔ በኋላ ብዙም አይከብደንም ብለን ልናስብ እንችላለን። ነገር ግን ጥንቃቄ የሚጠይቅ ነገር አለው። ሁላችንም ንቁ ተሳታፊ ሆነን ሁላችንም ቀና አመለካከት ስለ ሀገር ያለን አመለካከት ቀና ሆኖ ልንሄድ ይገባል። ሁላችንም ስለ ሀገራችን ሊኖረን የሚችለው አመለካከታችን ወሳኝ ነገር ነው በአሁኑ ሰዓት። ስለዚህ መንግስት ትልቅ ሚና አለው ይሄን ነገር የማስተካከል። መንግስት ትልቅ ፈተና አለው ከፊቱ። አሁን በዚህ በወያኔ በህግ ማስከበሩ ጉዳይ ላይ አንድ ጊዜ ስማችን ተነስቷል። በዓለም ደረጃ ኢትዮጵያ ውስጥ እርስ በርስ ጦርነት አለ ተብሎ ይታወቃል። በአጭር ጊዜ ውስጥ ሁለት አይነት መልክ ነው ያለው። ኢትዮጵያ ሰላም አመጣች ተብላ ኢትዮጵያ የኖቤል ተሸላሚ በሆነችበት ጊዜ ነው ወይዘን አመት ሳይሆን እንደገና ነገር የተጀመረው። ስለዚህ እነዚህ ነገሮች ሁሉ ብዙ ተጽዕኖዎች አሉት። ውስጣዊ ውጫዊ ተጽዕኖዎች አሉ። ኢኮኖሚካሊ የማህበራዊ ጉዳይ ተጽዕኖዎች አሉ። እነዚህን ነገሮች ለማስተካከል አሁን ልክ እንደዚህ እንደጀመር ነው በኢትዮጵያዊነት ስፕሪት ኢትዮጵያ ልትገነባ ይገባታል። ወደፊት ያለው ነገር በዚህ መንፈስ ይሄ አሁን ትንሽ ተበላሽቶ የነበረውን ወያኔ ማስወገዱ መልሶ ኢትዮጵያኖችን አስተባብሯቸዋል። ስለዚህ ጠቅላይ ሚኒስትራችን ሲጀምሩ ኢትዮጵያ ያስተቀብሏቸው ነበር ሙሉ ለሙሉ። በመሃል ላይ ልክ እንደ ወያኔዎቹ በመሃል ላይ ትንሽ ህብረተሰቡ ተቆጥቶ ራቀውሏቸው ነበር። አሁን ደግሞ በዚህ ወያኔን ህግ የማስከበሩ ጉዳይ ላይ ሲገቡ ህብረተሰቡ ከጎናቸው ኃይል ካስወገደ በተወሰነ ደረጃ ረፍት አግኝቶ መንግስት በጥሩ ነገር ያስተላልፈናል ብያስባለሁ። ስለዚህ ያን ለማድረግ ግን ከዚሁ መናገር የሚቻልበት ነገር የለም። ምክንያቱም ምንም ማስተማመኛ ነገሮች የሉም። ያ የመጀመሪያ ጥያቄ ወያኔ መውደቅ ነው። ምንም ጥያቄ የለውም። መውደቅ ብቻ አይደለም ወያኔ ክሊር መሆን ነው። እዛ ላይ ተስማምተናል። ልዩነት የለንም። ከወያኔ በኋላ ምንድነው ምን ሆነው የሚለው ነገር ላይ ነው ልዩነታችን። ምንድነው ምን ሆነው የተቀመጠ ነገር የለም። ከየት ተነስተን ወዴት እንደምንሄድ የሚያሳይ ነገር የለም። ስለዚህ ምንድነው ሊጠብቀን የሚችለው? በዚሁ አሰራር ነው የምንቀጥለው ወይስ ይህ አሰራር ሊቀየርልን ነው? ወይስ ይህ አሰራር አብሮ ከወያኔ ጋር ሊወገድልን ነው? ስለዚህ የምናውቀው ነገር የለም። ስለዚህ በሙሉ ልብ ይሄን ይሆናል ብለን መናገር ወደማንችልበት ደረጃ ላይ ነው የደረስነው። ትልቅ ረፍት አለ። ወያኔ ማስወገዱ ራሱ ትልቅ ረፍት ነው። ነገር ግን በርካታ ያየናቸው ነገሮችም ስላሉ እነዛ ነገሮችም ላለመደገማቸው ምንም አይነት ዋስትና የለንም። ሶ እኔ ነው ምለው የወያኔ ጉዳይ ሳያልቅ አያምርበት ነው ብያችኋለሁ። ይሄው መጨረሻው ነው። በጦርነት ተጀመረ፣ በጦርነት ተጠናቀቁ። እነሱ በቃ በዛው ነው የሚጠናቀቁት። ምንም ከወያኔ ከዚህ በኋላ ሌላ ታምር ይፈጥራሉ ብዬ ሰላም ጌታዬ፣ እንደምን አሉ? ሰላም ሰላም፣ እንደምን ሰላም ነው ወይኔ ጌታ? እግዚአብሔር ይመስገን። ደህና ነዎት? እንዴት ነዎት? ኧረ አንተ ነው
የሚባልም ሰው የሚባል ነገር አስፈልግም። አንተ ያው እንደው ባህል እኮ ሆኖብን እኮ ነው፣ በባህሉ ደረጃ ነው። እሺ ሰላም ነው፣ እንዴት ነው? ከዘመኑ ትውልድ ነን፣ ችግር የለም። እሺ እሺ እሺ፣ ይቅርታ። እንዴት ነው እንደው አስተያየትን እስኪያካፍል። እየሰማሁህ ነው እየሰማሁህ ነው። በጣም ደስ ይላል። አርስቱ ራሱ ሙሉ በሙሉን ባልሰማውም ጫፉን ስሰማው በጣም ደስ ይላል። ሰምቼዋለሁኝ። አዎ አገራችን የእፎይታ ዘመኗን ትናፍቃለች። እፎይ ማለት ትፈልጋለች። እፎይ እንድትል ደግሞ የእያንዳንዳችን የሁላችን የአንድነት ጉዞ ያስፈልጋል። ይህን ለማድረግ ደግሞ አንድ ላይ ለመሆን ደግሞ አንድ የማያደርገን አሁንም ፓርላማው ውስጥ የተደበቀ አንድ ነገር አለ። እሱ ሊወጣ ይገባል። በመጀመሪያ ደረጃ እሱ ሊወጣ ይገባል። ያም ደግሞ ህገ መንግስቱ ነው። ህገ መንግስቱ አሁንም ቢሆን በህግ ሊታገድ ይገባዋል። በህግ ሊታገድ ይገባዋል ስልፍ ይሄንን ከዘር ሽኩቻ ከጎጥ አጥር የማንወጣበት አንድ ነገር ስላለ ያ በህግ ሊታገድና ሊከለከል ይገባል። ይሄ ደግሞ የሚሆነው በቤተ መንግስቱ ላይ ወይንም ደግሞ በፓርላማው ውስጥ ያለው የኔ ባይ ሽኩቻ ሊጠፋ ይገባል። በመጀመሪያ ደረጃ ያ ሊጠፋ ይገባል። ህገ መንግስቱ ከቤተ መንግስቱ ሊወጣ ይገባል። ያ ካልሆነ አሁንም ቢሆን ቅድም እንደተናገርከው ሲያጣላን፣ ሲያፋጀን፣ ሲያባላን ነው የሚኖር። ብዙ ስህተት ያለው ወንድማማችነትን ሊያመጣ የማይችል ህገ መንግስት አለ ከዚያ ውስጥ። ያ ሊወጣ ይገባል። ምንም ጥርጥር የለም። ህገ መንግስቱ በህግ መታገድ አለበት። መጀመሪያ ይሄንን ያደረገ ይሄን ይሆናል ተብሎ ህግ መውጣት አለበት። ያም ደግሞ ለምን መሰለ በ1972 ነው በ1969 አካባቢ መንግስቱ ኃይለ ማርያም አንድ አዋጅ አውጥቶ ነበር። ምናልባት የምታስታውስ ከሆነ ድሮ በምናውቀው ቋንቋ ፋቂ፣ ባሪያ እንደዚህ እየተባለ ይነገር ስለነበረው ቋንቋ ይሄን የተናገረ 7 ዓመት እስር፣ 15 ዓመት እስር እንደዚያ ተብሎ ወጣ፣ ህግ ወጣ። ያቺ ስም ሙልጭ ብላ ጠፋች ከኢትዮጵያ ውስጥ። የምታስታውስ ከሆነ ያቺ ስም ጠፋች። ምክንያቱም ህጓን አውጥቷታል። ሰውን አንድ ልታደርግ የምትችል ነገር ስለሆነች አንዱ የበላይ አንዱ የበታይ እንዳይሆን ታቂ የሚለውንም ብረት ቀጥቃጭ የሚለውንም ባሪያ የሚለውን ስም እሷን የተናገረ እንደዚህ ቅጣት ይመጣበታል ብሎ ህግ ሲያወጣ እልም ማንም የተናገራት የለም። እልም አለ፣ ሁሉም ጸጥ አለ። በዚያን ሰዓት ያ ወደ ሰላም አመጣል፣ ወደ አንድነት አመጣል፣ የጎሪጥ የምንተያየውን ወደ ፍቅር አመጣል። ይሄ በዚህ እናልፈዋለን። ሌላው ቅድም ስታወራው ከነበረው ህወሓት እና ኢህአዴግን ለይታችሁ ያያችሁት መሰለኝ። ኢህአዴግ እኮ ዛፉ ነው። ኢህአዴግ ዛፉ ግንዱ ነው። እየሰማኸኝ ነው? አዎ እየሰማሁ ነው። አዎ ኢህአዴግ ዛፉ ግንዱ የተተከለው የበቀለው ነው። እነ መለስ እነ ስብሐት ነጋ የተከሉት ግንድ ነው ኢህአዴግ። የኢህአዴግ ፍሬ ግን ህወሓት ዛሬ የምትሰራው ስራ ነው። የእሱ ፍሬ ነው፣ የኢህአዴግ ፍሬ ነው ዛሬ እኛን የሚያፋጀን። ይሄ ነው ህወሓት ሲጨንቃት በየጊዜው ሌላ ነገር እየቀየሰች በየጊዜው እያመጣች ሌላ ሀሳብ ሌላ አጀንዳ እያመጣች ራሷን እየቀያየረች ገዳይ ሆና አብራ እየተቀመጠች አብራህ እያለቀሰች የምትገልህም የምታስርህም የምትገርፍህም እሷ ናት። ያ የኢህአዴግ ዛፍ ያፈራው ፍሬ ነው። ስለዚህ ኢህአዴግ ዛፉ ነው፣ ህወሓት ደግሞ ፍሬው ነው። የህወሓት ፍሬ ደግሞ ሌሎቹን በሙሉ ስለበሉት አብረው ስለተቃመሱት ሌሎቹም አብረው እንደ ህወሓት የሆኑ ብዙ የህወሓት ተላላኪዎች አሉ። ስለዚህ ከዛፉ ልንለያቸው አይገባም። ያው ነው እነሱ የተከሉት ዛፍ ነው፣ እነሱ ናቸው ፍሬዎቹ። ይሄ መጥፋት አለበት ከኢትዮጵያ።
መጥፋት አለበት። ይሄ የማይጠፋ ከሆነ አሁንም ቢሆን ነገራቸውን አይተው አይታታሊያቸው ወታደር ተያዘችውን ልጅ እንዴት እንዳለች የታሉ የነሱ ልጆች ቀርቶ እነሱ የታሉ ዛሬ የሚመሩን ማን ነው እኛን ሄ የሚለን? ተመልከት ምን እንደተነገራቸው የትግራይ ወንድሞቻችን። ታስተውሳለህ ሰሞኑ ተያዘችው ልጅ ተናገረችውን? ያ አው እነሱ የታሉ ነው ያለችው። እነሱ የታሉ? እኛን ወደፊት ሰደው እነሱ የታሉ? የነሱ ልጆች አውሮፓ ውስጥ ይዘንጣሉ። ቬንቬ ገስተው ማርቸዲስ ገስተው ደንበኛ ቡና ቤት ውስጥ እየበሉ ቪላ ቤታቸውን ይዘው በእኛ በድሆቹ ገንዘብ በእነዚያ አሁን ጦር ሜዳ በሄዱት ቤተሰቦች በድሆቹ ገንዘብ የነሱ ልጆች እዚያ ይዘንጣሉ። እቺ ግን የምታድገው ህፃን እስክርቢቶ ተሰጥቷት ተማሪ መባል ሲገባት ጦር ሜዳ መስገድ ማለት ይሄ ያ መራራ የኢህአዴግ ዛፍ ያፈራው ፍሬ ነው። ሌላ ምንም ጭማሪ ነገር የለውም። ሌላ ምንም አንጨምርም። ያ ዛፍ ያፈራው ፍሬ ነው። ስለዚህ ይሄ ዛፍ መቆረጥ አለበት። ይሄ ዛፍ የሚቆረጠው ደግሞ ሁላችንም አንድ ስንሆን ነው። ትግሬ ማለት የለም፣ ወላይታ ማለት የለም፣ ኦሮሞ ማለት የለም፣ አማራ ማለት የለም። ሁላችን አገርንም ለማዳን መንግስትንም ለመደገፍ ሁላችን አንድ ልንሆን ይገባል። አንድ ስንሆን ደግሞ ይሄን ትልቅ ዛፍ ቆርጠን እንጥለዋለን። ይሄ ነው ክብር ለመከላከያችን፣ ሰላም ለመከላከያችን፣ ድል ለመከላከያችን። አገራችን ኢትዮጵያ ትለምልም። እግዚአብሔር ይባርክ። ቴንክ ዩ። አንተ ስራህን ቀጥል። ቴንክ ዩ። አመሰግናለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። እሺ። አሜን አሜን። ይገታ። እሺ። እንግዲህ ኢትዮጵያውያን እኔ ሰው ያስተያየት ሰጥተውኛል። ኦፍ ኮርስ እንግዲህ ዋናው ኢትዮጵያ ውስጥ ትልቅ በሽታ የነበረው ህወሓት ነው። እንግዲህ ህወሓትም ተባለ ኢህአዴግ የሚለው የመጣው ከህወሓት በኋላ ነው። ህወሓት የሰራችው ስሪት ነው፣ ምንም ጥያቄ የለውም። ዋናው ግን ቅመሙ ህወሓት ነው። ህወሓት አሁን ህወሓት ሰዎች ሲሉ እኔ ወያኔ ነው የምለው፣ ወያኔ ብለው ነው የሚሻለኝ። እና ስለዚህ እነሱ ህወሓት ወያኔ እነሱ እዛ ይፈላሰፉበት ነው፣ ያገባኝም ግን ያ ነው። እነሱ ናቸው ዋናዎቹ ጠንሳሶቹ። ሌሎች ድርጅቶች ገሌ ገሌ ቢባሉ የነፍስ አባታቸው ለሁሉም ለነዛ ድርጅቶች ህወሓት ነው። ስለዚህ ህወሓት በጦርነት ጀምሮት የዛሬ 45 47 ዓመት ይሄው ዛሬ ደግሞ ጥጋብ አልችል ብሎ በራሱ ጥጋብ ከድህነት ወደ ቱጃርነት ተቀይሮ የነበሩ ሰዎች ይሄው በጥጋባቸው ደግሞ ታሪካቸውን በጦርነት ይዘጉታል። በጦርነት ከፍተውት በጦርነት ይዘጉታል። ለዚህ ነው ታሪካቸው ሲያልቅ ያምርበት። የህወሓት መጨረሻው ይሄ ነው በቃ። ስለዚህ ኢትዮጵያ ውስጥ እንዲህ አይነት ታሪክ እንዳይኖረን፣ እንዲህ አይነት ትውልድ እንዳይኖረን እነሱ የበከሉትን ትውልድ ለማጥራትም ጊዜ ስለሚወስድብን በተቻለ መጠን ሁላችንም የሰለጠነ አስተሳሰብ ይዘን መንግስትን ከስር ሁነን ድራይቭ እያደረግን እንዳይበላሽብን፣ በወያኔ መንገድ እንዳይሄድብን፣ ኢትዮጵያን እንዲያስተካክልልን ሁላችንም በጥረት አብረን ልንሳካ ይገባል። ስለዚህ ይህን እንድናደርግ ነው ሁላችንም የጋራ እንቅስቃሴ ማድረግ ይጠበቅብናል። ምክንያቱም መጪው ጊዜያችን ከወያኔ በኋላ ሁሌ የምንናገረው ነገር ነው። ከወያኔ ባሰ አይኖርም የሚል ነገር አለ። ግን በዚህ ሁለት ዓመት ውስጥ ያየነው መከራ ወያኔም እጃቸውን አስረዝመው እነሱ የቀሰቀሱት ነው ብለን ብንቀበልም እንኳን ምልክቶቹ ግን አደገኛ ነገር ናቸው ምልክቶቹ። ስለዚህ ከወያኔ በኋላ አገራችን ሰላም ልትሆን እንደምትችል ግልጽ ሆኖ እያለ ግን መጪው ነገራችን አስተማማኝ እንዲሆን ከዚሁ በትኩረት ልንከታተል ይገባናል። በትኩረት መንግስትን ሳይድ ባይ ሳይድ ልንሄድ ይገባል። በትኩረት መንግስት የኢትዮጵያን ጉዳይ እንዲያስተካክል፣ ወያኔ የዘረጋውን ነገሮች በሙሉ እንዲያጥፋቸው፣ ወያኔ የዘረጋውን ኔትወርክ እንዲያስተካክለው፣ የወያኔን ሲስተም ከወያኔ ጋር እንዲቀብረው አብረ መጣር ይኖርብናል።
ወያኔ ኦሬዲ ነፍሱን ይማረው ወያኔ ተሰናብቷል ማለት ይቻላል። ስለዚህ የወያኔ ስንብት ለኢትዮጵያ ተንሳኤ መሆን አለበት። አስተማማኝ የሆነ ተንሳኤ፣ አስተማማኝ የሆነ ሰላም ማምጣት አለበት። የጥይት ድምጽ የማንሰማበት ሀገር መሆን አለበት ለረጅም ጊዜ። ስለዚህ ትውልዱም አሁን ያለውን መከራ ስቃይ ደግሞ የማያይባት ሀገር እንድትሆን ሁላችንም አስተዋጽኦ ማድረግ ይጠበቃል። ከሳሽና ተከሳሽ እየሆን ልንሄድ አይገባም። በሀገራችን ጉዳይ ስለሚመለከተን ተናንቀን ሀገራችን በማይጎዳ መልኩ ከፖለቲካ አመራሮች ጋር ግን ተናንቀን ሀገር መገንባት የግድ ነው። እኔ ወያኔ ላብ ቲፒኤልኤፍ ላብ የምትለውን ሰውዬ መውደድ እኮ መብት ነው፣ ግን ምን ትርጉም አለው? እንግዲህ ሄደ መቃብራቸው ላይ ሁሌ ስማቸውን እያጻፍክ መኖር መብት ነው፣ ማንም ከልካይ የለም። መንፈሳቸውን እያመንክ መኖር መብት ነው፣ ማንም ከልካይ የለም። ግን የእነሱን ድርጊት መስራት ግን አትችልም። ከዚህ በኋላ ተቆርጧል። እሱ ይማረው። አቶ መለስ የተናገረው ነገር አለ። ጺማቸውን ቢያስረዝሙ ችግር የለም፣ ሱሪያቸውን ቢያሳጥሩ ችግር የለም። ነገር ግን የረዘመው ጺም ተባይ ካፈራ እንቆርጠዋለን አለ። ሙስሊሞች ወገኖቻችንን በዚህ መስሎ አስሸማቀቃቸው። ስለዚህ እኛ ወያኔን ማምለክ የሚችሉ ሰዎች ይፈቀድላቸዋል በመብት አንጻር። የወያኔን ተግባር እንሰራለን የሚሉ ሰዎች ግን እጃቸው ይቆረጣል። ጥያቄ የለውም፣ በቃ ከዚህ በኋላ ነው። የወያኔን ተግባር እንሰራለን የሚሉ ሰዎች ጊዜያቸው አልቋል፣ ያን ማድረግ አይችሉም። ወያኔን የነፍስ አባታቸው አድርገው መማል ግን መብታቸው ነው። መቃብሩ ላይ ሄደው ሁሌ ሄደው ማላዘን መብታቸው ነው። አንዲት ነገር ግን በወያኔ አይነት ስራ ተግባር ሲሰማሩ ከተገኙ ግን ምህረት የለም። ይሄን ሊያውቁት ይገባል። ወያኔዎቹ ወይ ቀሪዎቹ ወይም የወያኔ እንደ ፕላስቲክ ፋብሪካ ያመረታቸው ምርቶቹ ይሄን ሊያውቁት ይገባል። የኢትዮጵያ ሕዝብ መሮታል። የኢትዮጵያ ሕዝብ በትንሾች ተሰቃይቷል። የኢትዮጵያ ሕዝብ እዚህ ግባ የማይባሉ ተባዮች ወረውት ለ30 ዓመት መከራ ሳይተውታል። ስለዚህ ከነዛ ተባዮች ከተራገፈ እነዛ ተባዮችን ከላዩ ላይ ካራገፈ በኋላ ኢትዮጵያን የሚመጥን ሲስተም፣ ኢትዮጵያን የሚመጥን ህግ፣ ኢትዮጵያን የሚመጥን መንግስት፣ ኢትዮጵያን የሚመጥን ማህበረሰብ ይኖረናል ብለን እናስባለን። ወደኋላ የሚመልሰን ካለ ይቆረጣል። ወያኔዊ ተግባር የሚሰራ ሰው ካለ ይቆረጣል። ጥያቄ የለውም፣ ምህረትም አይኖረውም። ከዚህ በኋላ ወደ ኋላ መጎተት ነገር ስለሌለ ነገ ከነገ ወዲያ እኔና እናንተ መንግስትን የምንተችበት